السلام عليكم ورحمة الله وبركاته. ودي سفرين دا بتسبو تنديت ناتشو هلو سلام نو اني قال الحمد لله سلام نين ان انتم بيا لاتشو بسلامة شي بسالين سفرين داني تملشي ما تتشالهن ودي بيتسبو تي نانتنم በጣም የምሰገንኩኝ ይሄንን ቪዲዮ አዲስ የምትመለከቱ ካላችሁ ደግሞ ሰፈሬ ሚዲያ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ቀጥታ ወደ ትምህርታችን እንግባና ምንድነው ዩቲዩብ ከዚህ ቀደም ያው ከዚህ በፊት ለትላልቅ ዩቲዩበሮች እንግዲህ የራሱ አላርለ ልክ አሁን ፕሪሚየር አድርገን ቪዲዮአችንን ስንከፍት ሱፐር ቻት እና ሱፐር ስቲከር ልክ እንደምንሰጣጣው አሁን ደግሞ ሱፐር ታንክስ የሚል ያስተላልፈልና ማለት ነው። ሱፐር ታንክስ ለኛም ተለቋል ለማለት ነው። ማለት ከዚህ ፊት ያው ሱፐር ቻት ሱፐር ስቲከር ነበር የነበረው። አሁን ግን ይሄው እዚህ ጋር እንደምታዩት ይሄው ላይክስ እና ዲስላይክ እንደገና በላይቭ ኮን የገባችሁ ወይ ፕሪሚየር ከገባችሁ ምልክታለች ሼር እና ክሬት ከዛ ታንክስ የምትላለች ማለት ነው። እኛዋ ይሄ እንዴት ነው የሚመጣልን ካላችሁን ኢሜል ተልኮላችኋል። እናንተ ምናልባት ስላላያችሁት ነው ኢሜላችሁን ቼክ ስላላደረጋችሁ ነው እንጂ ኢሜል ተደርጎላችኋል ማለት ነው። እኔ ያው ቁጭ ስላልኩኝ ብዙ ነገር ስለማይ ስለምጎረጉር ምናምን ሰዓትም ጊዜም ስላለኝ ለዛ አይቼዋለሁ ማለት ነው። 3 ቀን ምናምን መሰለኝ ኦን ካደረኩትና ኢሜል ደርሶኝ አስተካክየዋለሁ ማለት ነው። እናንተ ጋር ገብቼ ስላየሁት ያው ብዙም አላገኘሁትም። ትላልቅ ዩቲዩበሮች ከዚህ ቀደም ኦን ያደረጉት ካልሆነ በስተቀር እንድን ያላችሁ ምስኪኖቹ ግን ኦን አላደረጋችሁትም በእርግጠኝነት አይቼዋለሁ። አብዛኞቻችሁ ጋር ሄጄ አይቼዋለሁ ማለት ነው። ስለዚህ ዛሬ እንዴት ነው ኦን እናደርገው የሚለውን ነገር ወደ ስራው እንግባ ማለት ነው። ለማንኛውም መጀመሪያ ይሄው ልክ ከዚህ ቀደም ከዚህ በፊት ሱፐር ቻት ሱፐር ስቲከር እንደምንሰጣጣው ማለት ነው። በዚህ መልኩ ነው የምንሰጣው። ይኸው እዚህ ጋር ቪዲዮአችንን በማንኛውም ሰዓት ከፍቶ ማንኛውም ሰው እኛ ለጊዜ ሊያበረታታን ከፈለገ ቪዲዮአችንን ከወደደ ይኸው በዚህ በኩል ሊረዳን ወይ ሊያበረታታን ይችላል ማለት ነው። በፊት ግን ሱፐር ቻት ወይ ሱፐር ስቲከር ለመስጠት ላይቭ መግባት ወይ ደግሞ ቪዲዮአችንን በፕሪሚየር መልክ መልቀቅ ነበረ። አሁን ግን በማንኛውም ሰዓት ማንኛውም ሰው ቪዲዮአችንን ከወደደ ብር ሊሰጠን ይችላል ማለት ነው። እቺን በመክፈት 10 ሪያል አለ 25 አለ 50 አለ 250 አለ። ይሄንን በመንካት የቻለውን ያህል መስጠት ይችላል ማለት ነው። እዚህ ጋር ደግሞ ያው የእርሳስ ምልክት አለች። እሷን በመንካት የፈለገውን ጽሁፍ ታንክስ የሚላለ ያ ሰው ግን ለኛ የፈለገውን ጽሁፍ በመጻፍ ለምሳሌ አሪፍ ነው ጠቅሞኛል ለማለትም ከሆነ በርቺ ለማለትም ከሆነ አሪፍ ነው ጠቅሞኛል ብሎ ልልክልኝ ይችላል ማለት ነው። አሁን ለምሳሌ 10 ብር ነክቻለሁኝ። እኔ ያው አሁን ከውስጥ የለኝም፣ ግን ከውስጥ ያለው ሰው የፈለገውን ያህል 25ም 50ም የፈለገውን መስጠት ይችላል ማለት ነው። ልክ ሱፐር ቻት እና ሱፐር ስቲከር ከዚህ በፊት ስንሰጣጥ አሁን ይህን ቪዲዮ ከፍታችሁ ማየት ትችላላችሁ ነው ይህንን ቪዲዮ ከፍታችሁ ማየት ትችላላችሁ። ሱፐር ቻት እንዴት ለመስጠት እንደምንችል ማለት ነው። ይህንን ገብታችሁ ልክ እንደ ሱፐር ቻት እና ሱፐር ስቲከር ያው እናንተ ማነው ስሙ ፕሌይ ስቶራችሁና ዩቲዩባችሁ የተገናኘ ከሆነ በቃ ቀጥታ ባይ ኤንድ ሴንድ የሚለው ነው የምትነኩት። ግን ከዚህ በፊት ግን ይሄው ሎድ እያደረገ ነው። ይሄው በዚህ መልኩ መጣልኝ። እኔ አሁን ሱፐር ቻት እና ሱፐር ስቲከር ለሰው ሰጥቼ ስለማቅ ዩቲዩቤ እና ጎግሌ ስለተገናኘ ይሄው በዚህ መልኩ መጥቶልኛል። ስቲሲ ምልክት አለ። እናንተ ደግሞ ዘይንም ሆነ ሞባይል ሆነ ሌላም ካላችሁ ልክ በዚህ መልኩ ይመጣላችኋል ማለት ነው። ወይ ደግሞ ሌላ ሀገርም ከሆናችሁ እናንተ ስልካችሁ ውስጥ ያለውን የሲም ካርዳችሁን አይነት ነው እዚህ ጋር የምጽፍላችሁ። አዲስ ግን ጎግል እና ዩቲዩባችሁን ያላገናኛችሁ ካላችሁ ደግሞ ያው እንደ አዲስ እንድታገናኙ። በእርግጥ ይሄን ቪዲዮ አልሰራውም ብዙም፣ ግን የሚያቀት ነገር አይደለም። ምርጫ ይሰጣችኋል። ልክ እንደዚህ ነው የሚመጣውና እናንተ ያላችሁትን
ሲም ካርድ ስም ላይ ትነካላችሁ ማለት ነው። ልክ እንደዚህ ቲክ ታደርጋላችሁ። ከዛም በኋላ ያው ተስተካከለ ማለት ነው። ከዛ ታፕ ባይን ምን የምትለዋን ነው የምንነካው ማለት ነው። እዚህ ጋር ወይ ፓስወርድሽን ተጠቀሚ ወይ አሻራሽን ተጠቀሚ ነው የሚለኝ። እኔ እስቲ በአሻራ ልሞክረው። ልክ እንደዚህ በአሻራችሁ ወይ ፓስወርዳችሁ፣ ፓስወርድ የምታስገቡት ደግሞ የኢሜይላችሁን ፓስወርድ ነው በነገራችን ላይ እና የስልካችሁን ሳይሆን የኢሜይላችሁን ማለት ነው። አሻራ የምትጠቀሙ ከሆነ በአሻራም ያው መጠቀም ትችላላችሁ ስልካችሁን። እኔ አሁን ሳንቲም ስለሌለኝ ፔመንት አን ሰክሰስፉል ነው የሚለኝ። እናንተ ግን ሳንቲም ካላችሁ ያው ሰክሰስፉል ዩር ፔመንት ሰክሰስፉል ነው የሚላችሁ። ሶ እኔ አሁን ከውስጥ ነው እንደዚህ ያለኝ። በዚህ መልኩ መስጠት እና ሰው ማበረታታት ትችላላችሁ ለማለት ነው። ይሄንን ቪዲዮ ደግሞ ማለትም ይሄንን ቪዲዮ ሱፐር ቻት እንደ ሱፐር ስቲከር አሞላል የሚለውን እሱንም ገብታችሁ በዚሁ አጋጣሚ ማታውቁ ከሆነ ለሰዎች መስጠት እንደምትችሉ ማንኛውም ከዜሮ ጀምሮ ይመስለኛል እንግዲህ ከዜሮ ጀምሮ ማንኛውም ዩቱብ አካውንት ያለው ሰው ሱፐር ቻት ለማንኛውም ሰው መስጠት ይችላል። ይህንንም ገብታችሁ እዩት። አሁን እንዴት ነው ሱፐር ታንክን ኦን የምናደርገው የሚለውን ነገር ገብተን እናያለን። በመጀመሪያ ግን እናንተ ኢሜይል መቱ መምጣትና አለመምጣቱን ገብታችሁ ኢሜይላችሁን ቼክ አድርጉ። እኔ አሁን ይሄው ኦክቶበር 25 ነው የሚለው እንግዲህ ይሄው መቶልኛል ማለት ነው። ልክ ኢሜሉ እንደመጣልኝ እኔ ገብቼ ኦን ስላልደረግኩት ነው። ኮንግራትስ ኦን ቢንግ ኤሊጂብል ፎር ሱፐር ታንክስ ነው የሚለኝ። ስለዚህ እዚህ ጋር ኤኔብል የምትለዋን እናንተ ማለት ነው ኢሜሉ ደርሷችሁ ከሆነ ኤኔብል የምትለዋን ነክታችሁ ወደ ክሮም ይወስዳችኋል ማለት ነው። ወደ ዩቲዩብ ስቱዲዮ ክሮም ይወስዳችኋል ማለት ነው። ይሄ ኢሜል ካልመጣላችሁ ግን ይኸው እዚህ ጋር ነው የሚያመጣችሁ። ይሄ ኢሜል ያልደረሳችሁ ካላችሁ ግን ለማረጋገጥ ማለት ነው ይሄ ኢሜል ያል ክሮም ጋር ትሄዳላችሁ። ይቅርታ ይሄንን እንትን የምጠቀመው ለምሳሌ አሁን ይሄን አፕ የምጠቀመው የኔ ክሮም ስለማይሰራልኝ ነው። ክሮም ላይ ዩቲዩብ ስቱዲዮ ስለማያስገባኝ እቺንን ዳውንሎድ አድርጌ ነው የምጠቀመው ማለት ነው። ስለዚህ እዚህ ጋራ ዩቲዩብ ስቱዲዮ ብዬ እጽፋለሁ ማለት ነው። ዩቲዩብ ስቱዲዮ ላይ ትገባላችሁ። ልክ አለ አይደለ የዶላሯ ምልክት አለች አይደለ እዚህ ጋራ ልክ ሰዓትና በፊት ሰዓትና ሰብስክራይባችን የምናይበት እዚህ ጋራ እሷን ትነካላችሁ። ወይ ደግሞ ሱፐር ስቲከር እና ሱፐር ቻት ኦን ያደረጋችሁበት ትሄዳላችሁ ማለት ነው። ይሄው እዚህ ጋራ እንደምትመለከቱት ያኒ ስቲከር አድርጌ ላሳያችሁ። ኦቨርቪው ኤድስ እንድ ሾፒንግ ሜምበርሺፕስ፣ ከዛ ሱፐርስ የምትለው መጨረሻ ላይ ማለት ነው። ከዛ ሱፐርስ የምትለዋ ላይ ስትሄዱ ያው ከዚህ ቀደም የሰጡኝ ሰዎች ናቸው ይሄ ያለው። እናንተ ያው ሱፐር ቻት ሱፐር ስቲከር ኦን ነው የሚለው። አሁን ሶስተኛ የተጨመረችው ሱፐር ታንክስ የምትለዋ ናት ማለት ነው። እናንተ ጋር አሁን ሱፐር ታንክስ ከለ ያኔ ሶስተኛዋ ኢሜል ሳይደርሳችሁ ሶስተኛዋ ሱፐር ታንክስ የምትለዋ ካለች ሱፐር ታንክስ ይኸው ሱፐር ታንክስ የምትለዋ ካለች እናንተ ጋራ ያው ኦፍ ሁና ነው የምት ኦን ካላደረጋችሁት እቺ ኦፍ። አሁን ያው እንትን ስለሆንኩ መዝጋት ስለማልፈልግ ነው። እናንተ ጋር ግን ዝግ ሁና ነው የምታገኟት። ከዛም በኋላ እንደዚህ ኦን ታደርጋላችሁ። ምንም ሌላ የሚደረግ ነገር የለውም ማለት ነው። ኦን ነው የምታደርጓት። በዚህ መልኩ ጨርሳችሁ ማለት ነው። ግን ኢሜሉ ደርሷችሁ ከሆነ ያው ኢሜላችሁ ጋር ገብታችሁ ነው ኢኔብል ቅድሙን የታለ ኢሜሌ እዚህ ጋር ገብታችሁ ያው ኢኔብል የምላለ ይህን ተከትላችሁ ስትሄዱ ያው እሱ ጉግል ክሮም ስለሚያስገባችሁ በዛው ኦን ታደርጋላችሁ ማለት ነው። ለማንኛውም ይህን ቪዲዮ ለሌሎችም እንዲደርስ ላይክ፣ ሼር በማድረግ ሌሎች ጋር እንዲደርስ አድርጉ። ይህንን ቪዲዮ ደግሞ አዲስ የምትመለከቱ ለቻናል አዲስ የሆናችሁ ሰፈሬ ሚዲያ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ
እንደዚሁ አስተማሪነት ጠቃሚ ነው ያልኩትን ቪዲዮ ይዤላችሁ መጣለሁኝ። ለማንኛውም ሼር ያደረጋችሁ ሰምታችኋል፣ አይደብራችሁም እንዴ?